3, 3. Guarda qua!
የሚገርም የሚገርም ጎል ነገር ያለቀ ኳስ ነው ያለፈች። Come on.
ተጫዋቾች ለውጥ አድርጓል። የአማካይ ስፍራ ተጫዋቹ ሀብታሙ ተከስተ በይሁን እንዳሻው ተቀይሯል። እንዲሁም ደግሞ በግራ መስመር ሳሙኤል ዮሐንስ በአምሳሉ ጥላሁን ተቀይሮ ወጥቷል። ነምበር 33 ኦፍ አልሂላል የሱፍ ኢዝ አውት ኤንድ ሰብስቲቱትድ ባይ ነምበር 11 ዋሊድ ባህካት። ዋሊድ ባህካት ወደ ሜዳ ገብቷል። የመጀመሪያውን ጎል በፍጹም ቅጣት ምት ያስቆጠረው የሱፍ ደግሞ ከሜዳ ወጥቷል። በፋሲል ከነማ በኩል ሶስተኛ የተጫዋች ቅያር አብዱልከሪም መሐመድ ወጥቷል። ሌላው ተከላካይ ሰይድ ሀሰን ደግሞ ወደ ሜዳ ገብቷል።